السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين. قدر لينا برن خامسا كملونا نسالن إن شاء الله بعلفوا أيتنا تلقن أيزنا وما لفسل اللبن. الخامس أمستنيو أن كل فاعل ሁሉም ሰሪ እኮ ያቃል ስለ ቀደር ስለነበረ የተነጋገርነው መጀመሪያ ካላህ በኩል የተወሰነውን አየን ከዛ ቀጥሎስ በባሪያው በኩል ያለውን አይደለ አነ ኩል ፋኢሊን ሁሉም ስራ ሰሪ እኮ يحسو ያውቃል እኮ انه يفعل እንደሚሰራ الشيء عند النجر እንደሚሰራ እኮ ያውቃል او يتركه ወይንም እንደሚተው እኮ ያውቃል بدوني أي شعور بإكراه أسجدج ساينوربت اند سراو أسجدج ساينوربت اند توكو يوكال فهو يقوم يقوم لكوسو ويقعد يكمتال ويدخل يقبال ويخرج يوطال ويسافر يسافر لدليل أجر ويقيم أجر بيتو يكمتال بمحض إرادته براسو في اللاغوت ما نمسا يسجددو ولا يشعروا السكو عيم بأن أحدا عند أكل يكره على ذلك بزيقو دايكو يهون أكل إياس قددو اندهونكو من مميو تجباجنا غريلم بل يلكونم يفرقو يليالكو تفريقا واقعيا قرطان يهون ميتا يهون مليتكو يليال من بمدرق بين أن يفعل شيء عند النقر بمسراتنا باختياره براسو في اللاغوت وبين أن يكرهه عليه مكرهون عند أسجدج أكل أسجددوت من سيفة سموية عند النقر لم السالي عند سو سياسنتس راسو مكوتا تريشل الماسنتسون إيه كمان نو كالله نوار اللي جن واتوهيدو متطبيت سيتتا من أسجددوت نو براسو بقرو ترامدو نوار اللي لك لملكامون بوتا سيد يسو درشالو ودمت فون بوتا سيد يراسو درشالو وكذلك لكندزي فرق الشرع شريع مكو لأي توتال بينهما بهولتو مكاكل بمننا بمن بمرجع بميسر سرانا تقدو بميسر وسرا لزانو لا يكلف الله نفسا إلا وسعها عنديت النفس الله كاكموا بلايا يسقدداتم تفريقا شريعكو ملايا تليتوال من هنا حكميا أبباوي هنا ملايات نكو شريعة ليتو الله فلم يؤخذ فائل عند سران ميسرا سوكو أي يازم بما فعله السوب سرى وسرى مكرها تقدو سالة تقدو لميسرا وسرى أي يازم عليه بزب ميسرا وسرى لي فيما يتعلق بحق الله تعالى الله سبحانه وتعالى بمملك بكل كسلاة ميهن ألو كمي بالو أملكوش وانجل بمسراتم كفر بمناقر كذب في تيمان المسالينو يعني السانو يا عمار بن ياسير رضي الله عنه عمار من تدرق تأفرو يزو أسروت يكفر نقر اندي ناقر درقوت كالله مبتنو أرلم يقواد دلو نو كمهورو قاقن الله السنة على موتات قرآن انكس أورده بل بوست إيمان الله تقدونو بملاسو يوتاونا مالتنو ونرا رقت أن يهون نكو أقوى ما درقن نوس دالن من أنه نقر لا حجة للعاسي وانجل ميسرا سوكو مصر الجيلو على معصيته بوانجلو لي بقدر الله الله وسنو بينو بلو لأسبب أي تلم ونرى أن يلن نملك تالن تككل أن يقوم مهينو أنه نقر لا حجة للعاسي وانجل ميسرا سوكو مصر الجيلو حجالي هونو أي تلم منن على معصيته بميسر وانجل لي بقدر الله الله وسنو بينو بلو من اللي يدرق يقبو ما سرجى ليامت اي تلم تعالى كفي عليهون الله لأن العاصي وانجل ميسر سوكو يقدمو يقبال يميفت سمكونو على المعصيته بوانجلو لي باختياره براسو مرجانو ميقبو من غير أن يعلم سايوك أكونو ميقبو الله عنده سنبت من أسوكونا أن الله تعالى قدرها عليه
በሱ ላይ አላህ እንደወሰነበት ምን አሳወቀውና ነው ሳይውቅ አይደለ ወይ ወንጀል ውስጥ ይገባው እንዴት ነው በቀደር የሚያሳብበው ወንጀሉን ከሰራ በኋላ اذ لا يعلم اياوقمنا منن احد عندم اكل قدر الله تعالى يا اللهن وساني اياوقمنا الا بعد وقوع مقدوري يتوسنوا نجر بسو لاي من اندهونكو اياوقوم سايوقونا نو ميغبابت لذيم دمو ماسرجاو وما تدري نفس عنديت نفسكو اتاقم ماذا تكسب غدا نجا من اندمتسرا اتاقم ወንጀል ነው ወይ መልካም ነው ወይ ምን ያጋጥማታል ይሄን ሁሉ ማንኛውም ነፍስ አታቀም ወማ ተድሪ ነፍሱን ማንኛውም ነፍስ እኮ አታቀም ማዳ ተክሲቡ ገደን ነገ ምን እንደምትሰራ አታውቅም ስለዚህ በፍጹም ሰውየው ወንጀል ሰርቶ በአላህ ቀደር ላይ ሊያሳብብ አይገባውም فكيف انديت يسيحو اونت ليهون يخلال الاحتجاج مرجم من مركز انديت ماسرجا ليهون انديت تككل ليهون يخلال بحجه بماسرجا لا يعلموها قرش بما يقات نجر توسنبت اتوسنبت بالاوقو نجر نجمن اندميسرا بالاوقو نجر انديت ود الله ليستغوا يخلال المحتج تمركواجي هونو اكل وانجل سرتو الله كون يوسنبني ميلو اكل بها حين اقدامه على ما اعتذر بها عن تقدرو بينو يالون غداي اسو ما يقونو صاله انديت بلونو اندما سرجا ميتقسات وقد ابطل الله الله كو برغت ود قادرغه هذه الحجه يهنن ما سرجا بلو ميقربوتنكو وانجل كسرو بهالا الله شتوبنو ميلوتن سوتشكو ود قادرغه باچو من سيل بقوله بنغغرو سيقول يلالوكو الذين اشركوا ان زي بالله لا يغاروا سوج لو شاء الله الله بايشاو نوروكو ما اشركنا شرك بالفصمن نبر بالاغارن نبر بلو شركاچون ودمان يستغوتال ود الله يستغوتال ولا اباؤنا اباتوچاچنم اندزيوكو بالاشركو نبر يلالو كذاس ولا حرمنا من شيء الله حلال يدرغون نغير دمو حرام ባላደረግን ነበር እሱ ሽቶብን ነው እንጂ ብለው ጥፋታቸው ነው ደማን ያስጠጋሉ ወደ አላህ አላህ ውድቅ ሲያደርግ ምን አለ كذلك እንደዚህም እኮ ነው አለ كذب الذين على እነዚያ የካዱት من قبلهم ከነሱ በፊት የነበሩት ከሃዲዎች ራሱ አለ እነሱንም ክህደት ፈረደባቸው ከነሱ በፊት የነበሩት ከሃዲ ስለነበሩ በነሱ መንገድ አስጠጋቸው حتى ذاقوا بأسنا የኛን ቀጣት እስኪ ቀምሱ ድረስ አለ ቁል በላቸው አንተ ነብያችን ሆይ ሐል አይንደኩም እናንተ ዘንድ ምን ዒልሚን ከውቀት በኩል አለነ فتخرجه لنا ለኛ የምታወጡልን ምትነግሩን የሆነ ውቀት አለነ እንዴት ነው በአላህ የምታሳብቡት እስቲ ማስረጃችሁን አምጡ ነው ኢን ተተቢዑነ እናንተኩም ምትከተሉት ሌላ አይደለም الا الظن ترطارين انجيكو ليلا نيه تكتلاچو هيدلم وان انتم ان انتكو هيدلاچوم الا تحرسون غمتنيوچ انجيكو ليلا هيدلاچوم سلازي وانجل سرتو با الله لاي ماسبب الله وسنو بيني نو مالت بفصوم اما يگبا نو ايه بيهون نورو الله سبحانه وتعالى ملكتنيوچن ملاك امانيوچنا كهاديان تگل بالا درگو نبر የሰው ልጅ የራሱ የተሰጠው ምን አለው በአቅሙ ሚሰራቸው አሉ በአቅሙ በሰራት ደግሞ ይጠየቃል ከአቅሙ ውጪ ግን አላህ ማያስገድደው خير ونقول ان لالنكو للعاسي ونجل ميسراو ሰውዬ المحتج بالقدر بقدر የሚያሳብብ ለሆነው ወንጀል ሰርቶ بقدر ለሚያሳብበው ሰውዬ ኮን ለዋለን لماذا ለምን እንደው لم تقدم على الطاعه مقدرا كاملكو بكل يتصافوتن لمندنو ودنسو سيالغباهو اللهن كمتازز بكل ودالوت لمن الغباه منجلون تتهبلن ان لوالن ان الله الله سبحانه وتعالى قد كتبها لك الله لانته يصافلينات بله كونجلو تته لمن ود ملكامو المطعم يتقدربه من مهونون من اساوقهنا فانه لا فرق بينهما በሁለቱም መካከል ኮ ልዩነት የለም ወንጀሉንም አላህ
ወስኖብኝ ነው ካልክ መልካሙንም አላህ ወስኖት ነው አይደል? ስለዚህ ለምን ወንጀሉን ትተህ ወደ መልካሙ አልመጣህም? ለምን ለወንጀሉ ጊዜ ሲሆን ባላህ ላይ ታሳባለህ? وبين المعاصي በመልካምና በወንጀል መካከል እኮ ሁለቱንም አጣቃቸውምና ላንተ እኮ እኩል ናቸው። في الجهل ባለማወቅ በኩል አንተ ላይ የተጻፈው ምን እንደሆነ ባለማወቅ በኩል ሁለቱም እኮ ላንተ አንድ ናቸው። بالمقدور بتوسنبه ነገር قبل صدور الفعل منك ካንተ ከመከሰቱ በፊት ካንተ ከመመንጨቱ በፊት ጭራሽ አታውቅምና ለምን እንደ ያልመረጥከው መልካሙን። ولهذا لازم سيبال لما اخبر النبي صلى الله عليه وسلم يا الله ملكتني يا الله صلاتنا سلام برساتشو لا يهون بنغرو غيزي لنما الصحابه صحابوچن بنغرواچو غيزي بان كل واحد كلهم سوكو قد كتب مقعده من الجنه كجنه بكلكو مقمچاوكو تصفولتال ومقعده من النار كاساتن بكل منورياوكو تصفولتال يياناندو سو ميبالو ايهنن حديث يا الله ملكتنيا سيناغرو قالوا صحابوچالو افلا نتكل بقدرو لاي اندغفن وندع العمل كذا سرا مسراتن انتون بلاو صحابوچ تيقو من بلاو يجنتنا يئسات مكمچاچن كتاوقا በቀደር ላይ እንደገፍና የተወሰነ ነገር ነው ብለን ስራ መስራትን እንተወይ ከወንጀል መቆጠብ እናቆም ወይ? ሁለቱንም ስለሆነ ሚይዘው ወንጀልን መተው መልካምንም መስራት ሁለቱ ምኖች ናቸው ተግባሮች ናቸው አይደሉም? የረሱል ሰለላሁ ዐለይሂ ወሰለም ምን መልስ ምን ሆነ? قال እሳቸው አሉ ላ በፍጹም አሉ اعملوا ስራ ስሩ ከወንጀል ተቆጠቡ መልካሞችን ስሩ فكل هلمكو ميسرون يتغراكو نو لما خلق له لتفطر لت نجر يتغرا نو من فلقا متان وندموچي زي زاري من فلقا متان زي تاوت ليلى يمطاچو بتن سفر تاوت كچاف انكون زي درس ممطات يا سلچا لا يا سلچ اونتن نغاغر يا سلچا لا يا سلچ يا سلچا صحايو باجاجيل كوروكونچ نو نو ادلم ለምን እዚህ ድረስ መጣችሁ? የሆነች አገር አለች እሷን አላህ ካወረሰኝ ጀነት ትባላለች ቀብር ጠባብ ነው እሷን ከተበቀኝ እንጂ እዚህ ቤት አንድ ቀን እንኳን ተምር እንኳን በልታችሁ ታቃላችሁ? ሩብ ሌትር ውሃ እንኳን ተሰጥቶ ያቃል? ገንዘብ ተከፍሎ ያቃል? አቅም የለም። ሰዎች ያላህን እዝነት አገኛለሁ ከቁጣው ቆጠባለሁ ብለው ወደ መልካም ቦታ ይመጣሉ። ከፊሎች ደግሞ አላህን ረሱትና አላህ ነብሳቸው እንዲረሱ አደረጋቸው ነሱላህ فنسيه አላህን ረሱት ራሳቸው እንዲረሱ አደረጋቸው። ስለዚህ የቀደረንም ጉዳይ ልክ እንደዚሁ ነው ምናየው ላ አሉ ያላህ መልእክተኛ اعملوا ስራ ስሩ فكل كلهم እኮ ميسرون يتغرقوا ነው لما خلق له لتفطر له علما ونقول للعاسي ونجل ميسراو سويه አሁን ምን እንለዋለን المحتج بالقدر بقدر لمياسببوا سويه توسنوبين ولميلو ان لوالن لو كنت تريد انت بتفلق السفر لتسافر فلك لمكه ود مكه مسافر فلك شيخ عثيمين رحمه الله يتنبر مينوروت عنيزا ميبال كتما نبر مينوروت ايهم كتاب يتزجاجو يتنو ازاو سعودي عنيزا وستنو انيا زين قروالن انجي مثالياچون بمنا متو ود መካ መጓዝ ፈለካሉ وكان لها طريقان ወደ መካ ለመሄድ ደሞ ሁለት መንገዶች አሉ። اخبرك الصادق اونተኛ የሆነ ሰው ነገረህ ላንተ ان احدهما አንደኛው መንገድኮ مخوف اسفرينات صعب አደገኛናት ሽፍታ አለባት ዳገት ቁልቁለቷ ስፒዱ በጣም አደገኛ ነው ብሎ ነገረ። والثاني ሁለተኛው አሚኑን ሰላም እኮ ነው ሰህሉን ምቹ ነው ዳገት ቁልቁለት የለውም ብሎ ነገረ። فإنك አንተኮ ستسلك الثاني ሁለተኛው ነው የምትመርጠው አስቸጋሪውን ተተ የቱን ነው የምትመርጠው? ሰላም ያለበትን አይደል? ገሬ ሆኖም መንገድ ነው አይደል የምትመርጠው?
ولا يمكن بفتصوم قوي متشم أن تسلك الأول يمجمر أو لتمرت أنا بمجمر أو منجر لتجوازكو بفتصوم أي متشم وتقول كزام للتل إنه نجروكو مقدر علي بني لا يتسعف بينه وكل التل بفتصوم قوي جبهم أتسبب مسي جمر جنا متمرت ويتنيونه ونتنيا سوسي نجرة يتنيون منجر نمتمرتوا جرنا سلام يهون منجرار جنا أنت مدفون كمرت كبوهلا عدقا سيدر سبت بفتصوم لتلاي قبام من بلا أماراتش سينورين توسنو بينو لتلاي قبام ولو فعلت اندي بلهكو مكنيات بتاك أرب لعدك الناسو سواتشكو يكوتروهال في قسم المجانين كأبدوش ترتاي كوتروهال أبدنها يا خيرو منقر تنقروهال بدونيانو لببال يا أخيرا قدين دزي كيسم مكالا مهي دنكوان أسجاري شفتها اللبت من قدال سلامي هون دمو من قدو راسو مين متشال قدالي ليلو لاتعلى من قد تابله إهين يون تتا يان يون كمرتك تقدرو بينو يبالالني أي بالم مرچا تكمت اللهارل كذا سوو تشلو مني لوحال أنت ما أبدنه لوحالكو بيتين يو بتهيد ملكامو تكمتو له بمتفو بتهيد ونقول له أيضا أهونم بدقامين لوحالن لو أريد عليك بانت لي بكرب الله مرت بالتبال وظيفتان هلت سراوش لمرجع بيمت الله تمرك أهل هلت سرا متال إحداهما عند نوع ذات مرتبة أكثر بزود موزي اللاتنات يمجم روا هلت تنوس قال لي على دموزي اللاتنات فإنك أنتكو سوف تعمل فيها تسرى بات الله دمو دنا دموز قال لو سوج دموز في اللقانو أرلم درجز ميكا يروت أجر لك أو مهدوت بدولار يكفلين على البلاو نوار لا إنجي سويت ولا دبت مبوت هتقلو مهدي فلقة دون الناقصة زك على دموزي اللاتن تته تلك دموزي اللاتن نو متمرتو فكيف تختارو تادي عندي تمرت على لنفسك لنفسه عندي تمرت على في عمل الآخرة بآخرة قدي بالو سراوش لي ما هو الأدنى زك تنجي هونون يوانجلو منقر اندي تمرت على يملكامو منقر تتا ثم تحتج بالقدر كزم بكادرس اندي تسبب على بكادر أبدا لتسبب يقبهم ونقول له أيضا أهون من الوال الذي سويه نراك إن ملكة هل نكو إذا أصبت أنتم بيقاتمه بمرضين بشتا بيقاتمه جسميين أكالوي بشتا بيقاتمه كانسر بيز سكوار بيز طرقتا تنقوكو اللهكو باب كل طبيب لعلاجك دهننا تل ماجنيت تقينا هندي ملس الله يهولونم حاكيموش بر تنقوكو الله عندن يوغا هيده هنا وطيت سينغرو وده ولتن يوته هيدنا هنا غر رغت انيانا وي اغره كورت اقوالين او غره مكورتنا يلبت سكوار بشتن ياسلونك جاف لايت آته لايو تاچو قوسل ودلاي كموت آتوا بفيت سيبال الشيبلو عانديت كريتا سايا السما قول بتاچوني تقورتو سووچا اللو يلو مول موچي لسكوار سيلو كباسا سكوارو ديت سلميوتا ودلاي عند قوادينيه ينقرين عند سوماك وعلالة بسكوار يتنسا كبانت ملبشاو تنش ورد بلو بوتا درس هولت تمقرو تقورتوال يعني بكادر على السبب حاكيموش لب بلوت اقرسي قررت الشيء مجمع روكم بما دنزجاتا قررتا قوسلوس كي دندرس ياسلك كسال ياسلك كسب ميتا تابو بطن كاستاووسا با ايودي نوميات بواتشو انفكشن دايز علمي بالو مكرا يباسا نگرن دايمت عبن بلو امنو نوار لمي كبلو تون دموچي ايهو زيگا شيخ عثيمين رحمه الله منالو وصبرت صبرت عدر قال على ما ينالك ميقات مهنو اللو تتاقس على من عالمين كقودات بكل كسك اي بكل عمليتين الجراحية اوبريشن كدوتك جانا بيدرق بهراسو تاقسه زمنو متلو وعلى مرارتي الدواء مدانيتن بتمرهم توتات على توسدات على ابزان يوچو مدانيتوش مدانيتونو ميتافت على لوندموش هلو ميمرا اللوار حتى كينين نوسدو تراسو وطاچوت سيابكا
ግሳቱ ራሱ ምንድነው? ኬሚካል ኬሚካል ነው አይደል የሚለው? የሰው ልጅ ግን ሲታዘዝ ማለት ነው። በየ8 ሰዓቱ ልዩነት አደረዋሽና በየ8 ሰዓቱ እሺ። ለፋርማሲስቶቹ እንዲህ ብሎ ነው አይደል የሚመጣው? ቤት እንደመጣ የመጀመሪያ የሚያደርገው ነገር ምንድነው እንደሞቼ? አላርም መሙላት ነው። አንወሻሽ፣ አላርም ይሞላል። ከዛስ ከሌሊቱ 8 ሰዓት ተነስቶ ኪኒን የሚወጥ ሰው አለ የለም? የሽንት ትቦው እየተዘጋ ነው ነገር እንዳይመጣብ በእንትን በኩል ካቴተር ገብቶ በኋላ ላስቲክ ላይ እንዳትሸና። እሺ እሺ እሺ። ፈጅር ሰላት አሁን ሰሞኑን እየተሰገደ ያለው ስንት ሰዓት ነው ወንድሞቼ? ትስቃላችሁ አይደል? ስንት ሰዓት ነው? ሰላቱ ሲያልቅ 12 ከ10 ይሆናል። ከሌሊቱ 6 ሰዓት እንዳይመስል በፈረንጆች አቆጣጠር፣ በእኛ በሐበሻዎቹ ከጧቱ 12 ሰዓት ከ10 ይሆናል። እሺ ምን ያህል ሰው አለ ብላችሁ ንገሩኝ። ሰሞኑን ስራ ቦታ ጉዳይ አጋጥሞኝ ባለፈው ሳምንት አልመጣሁም አይደል? እዚ 3 ቀን ነው ምናምን ፈጅር ልሰግድ፣ ያው አሸዋ ሜዳ ብሰግድ አልደርስም ስራ ቦታ። አንዱን ቀን ሜክሲኮ መስጂድ ሰገድኩኝ፣ አንዱን ቀን ፍሎሃ መስጂድ ሰገድኩኝ። ከተማናቸው አይደሉም ወንድሞቼ? ከተማናቸው አይደሉም ናቸው። እንደ አሸዋ ሜዳም እኮ ኦሮሚያ አይደሉም፣ የአዲስ አበባ እምብርት ናቸው አይደል ሁለቱም። ሜክሲኮ የሰገድኩኝ ቀን ጀርመን መስጂድ የሚባለው አንድ ሶፍ አልሞላም። ፈጅር ሰላት አንድ አልሞላም። እሺ ፍሎሃ የሰገድኩ ቀን አንድ ሶፍ ተኩል። አያችሁ አይደለ? የአኼራውን ጉዳይ ምን አድርገነዋል? በጣም አናንቀነዋል፣ አጣጥለነዋል። ቆይ እንደ ሙናፊቅነት የሚያስፈራ ጉዳይ አለ? ኩፍርስ አንዴ ጥቅልል ብሎ መውጣት ነው አይደለ? ሰዎችም በግልጽ ኦ እገሌ ከፈረ አላህ ልጅ ዘርማን ዘራችን ይጠብቀው ነው አይደል የሚያስብለው። ሙናፊቆች ከካፊሮች በላይ ነው አይደለም ጀሀነም ውስጥ የሚቀጡት? ይወጣሉ ከጀሀነም ሙናፊቆች? አይወጡም። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ ለመናፍቃን? ይሄ ንግግሬ ማን ነው? የነቢዩ ሰለላሁ ዐለይሂ ወሰለም። ለመናፍቃን አላህ ከኒፋቅ እኛንም ዝርያዎቻችንንም ይጠብቀን። እንደ ፈጅርና እንደ ዒሻ ሰላት የሚከብዳቸው የለም አሉ። ኒፋቅ ሁለት አይነት እንደሆነ እናውቃለን፣ ኢዕቲቃዲይና አመልይ። አመልይ ማለት የትኛው ነው? በተግባር የሚሰራው። ሲናገሩ መዋሸት ከባድ ነው። ልብ በል እያቀለልኩት አይደለም። ቃል ገብቶ ቃል መፍረስ። ኢዕቲቃዲዩ የትኛው ነው? ዲን ሲረዳ መጥላት፣ ነቢዩም መጥላት። ፈጅርና ዒሻ ይከብዳቸዋል የተባሉት ኢዕቲቃዲዮች ናቸው ወይስ አመልዮች ናቸው? ኢዕቲቃዲዮች ናቸው ወንድሞቼ። ስለዚህ ፈጅር ሰላትን አርክሰን አንያት። የአላህ መልክተኛ ሰለላሁ ዐለይሂ ወሰለም ሙተፈቁን ዐለይህ በሆነ ሐዲስ ምንድን ነው ያሉት? ኢቃም እንድትቆም ላደርግ ፈለግኩ አሉ። ኢቃም ተቁሙ አሉ። ኢቃም ከተደረገ በኋላ እኔ ሰው ልተካና ልቃረን ፈለግኩ አሉ። ምን በማድረግ? ከማሰገድ ይልቅ ኢማም መድቤ ሰዎችን ይዤ ሄጄ ቤታቸው የሚሰግዱ ሰዎችን፣ ልብ ብል ማይሰግዱ አይደለም ያሉት፣ ሰላት ይሰግዳሉ፣ ቤታቸው የሚሰግዱ ሰዎችን በእሳት ላቃጥላቸው ፈለግኩ አሉ። ልብ በል እሳቸው በእሳት መቅጣት የሚችለው የእሳቱ ባለቤት ብቻ ነው የሚለውን ሐዲት የነገሩን እሳቸው ናቸው አይደሉም? እዚህ ምድር ላይ ቅማል እንኳን በእሳት መግደል አይቻልም በእኛ ሸሪዓ። ልብ በል ይሄን መሆኑን የሚያውቁት ነቢይ ግን ምን አሉ? ሰላትን ቤት መስገድ ለወንድ ልጅ ያለውን አደጋ ከጊዜ በኋላ ሰላት ይተዋላ የሙናፊቅነት ምልክት ስለሆነ ምን አሉ? እኔ ኢቃም እንዲደረግና ከዛ በኋላ ሰዎች እንዲያሰግዱልኝ አድርጌ እኔ ሄጄ ግን ቤታቸው የሚሰግዱ ነው ያሉት። በእኛ ዘመን እኮ ብዙ ማይሰግድ ሰዋል ግን ሙስሊም ነኝ የሚል ምን የሚያደርጉ ሰዎችን ቤታቸው የሚሰግዱትን በእሳት ልለኩሳቸው ወደድኩ አሉ። አላህ ይዘንልን። ይሄው ዱንያዊ ለተባለው ጉዳይ ዛሬ እኮ ድሮ ማለት ነው አዲስ አበባ ላይ ሕክምና ነበር ይባላል አይደል? አሁን ምንድን ነው የሚባለው? ትንሽ ገንዘብ ሲበዛ አመታዊ ቼክአፕ ታይላንድ ሄደ አድርገሃል ይባላል። ለዱንያ ይሄ ለስኳር፣ ለብለድ ፕሬዠር፣ ለኮለስትሮል፣ ለነርቭ ምናምን በጣም ከመጨነቃችን የተነሳ ጭራሽ ሀብት ፈተና ሆኖ ምን እየተባለ ነው? ዛሬ ቺክን ከበላሁ ነገ ሰላጣ ነው መብላት ያለብኝ የሚባል የሙስሊሞች ዘመን ላይ ደርሰናል? አልደረስንም ወንድሞቼ። ጥጋበስቶ ማለት ነው። ቆይ ዋሻው ለምን ታዩኛላችሁ? ውሸት ነው ያወራሁት አይደለም። በሰዓት
توموكا مهيد اللبن أوه توموكا توموكا كوزاري الهيدكم لببل كمغرب سكيشة عند سمون كرتشالوي عند حديث كرتشالوي سنن تكبري اللوي سيتوان ايات بالسك تاقبا درس قرآن هفذلاي ترارا ترارا جنا وند سيتايقات هفزون تاقو مالج بيت تتاقل الله ستقبا بتالي هبتان بالكا قباج بكا چرسج قد ديوان بورسو عند زيزا مزورنو بك واشو واشو سنت اهتوج تلانت متدينين ينبرو زاري هاب تنبال سلوهنو بيتشا مارك ميساددو قالو يلو عايشة حفصة ميلو سمولو تفتو باچو لجسي ولدو باكتر سم مياوتو قالو يلو لمني مسلحال ان خديجة ان مريم ان عايشة ان فاطمة ميلو تسموج دبرو اچو با انترنت لاي سوي ليلو سم فلقو لي ميبالو لمن دنو بزي زمن قرآن لاي حديث لاي اللوت دبرو نو يدلم كإنترنت لا يسمى فلقولي مي بالو واش هو عند موче بزمن أчин ليوسم أمتو يتبالة نوعي دللم أي نوكوي نوعي دللم عند موче سوغا سوماك أو سمستي محمد أبو بكر عمر عبد الرحمن أن إبراهيم النزي دبرون سوماك أو يبالة والله يا اللي نبت عدقا ما سلك أشنا وديتي يهيد النوم من مسراتي يفلقنو بيازو نقر أميا فرسو ورادانو بولة تاقر إنيا يازنو دين عمر بن الخطاب اندالو يتواردن سووش نبرنال بسلمنا الله يبلا يدرقنال كسلمنا وج بونا نقر يبلا ينتن يفلقسو الله يواردوال يو وردت استقبتنا بس مكون نافرال كأكتر سميوس بسووش اللو يلوم بزي زمنون دموش نا صلاة وچاچن بتكبر من سرات چون سرا مايت لنيا يتكمنا منقد كسات نزاري ونونو لنم اللي اسمي قبو الله نجايب لن فلماذا سلزي لمن دنو لا تفعل ما تسرو مثل ذلك لكزي مدروي عالم لي لهك منا قدي سيبال كتلي ايو حاكيمو چهده مي وسن بهن اقري قورت سيبال مي مرو مداني سيسات وشين دم التلو هلو في مرض قلبك لبه تامو بهالنا بالمعاصي بونجل تامو بهالنا لمن دنو تاديا كونجل كمتاك ميلك الله وسنو بينو يالك يلب مشتهن ما تاكمات لمن دنو ونؤمنو انامنا لن بأن الشر شركو لا ينسب إلى الله تعالى ودع الله كو اي تقام كمن يتنسى عندنا من باب الأدب كسنس رأتي يتنسى شر ودع الله الناس تقام ما سنجو يمتال ولتنيا عندن شر مولو لمولو لشر نتوسيل الله الفطرو لطبب سيل نو الله يفطرو كذا شر جربا يالو نغروچ يالو سلازي شر ود الله ايتغام بدن بيازولينيه الايمان بالقدر خيره وشره نلالن ارله بالله قدر مامن بملكامو بشرو منلالن ارله ايهن سنلغن شر ودى الله نستقام ما سرجاو دمو راسو ينبي صلى الله عليه وسلم حديثي متال لا ينسبو اي تقامكو الى الله تعالى ودى الله نستقام لكمال رحمته ازنتو مولو سلهونج وحكمته تببو مولو سلهونج قال النبي صلى الله عليه وسلم يا الله ملك تنيا يا الله سلاتنا سلام برسات شوليهون انديالو والشر شركو ليس اليك ودى انت ايد اللمالو شر ودع الله يتطقى يدلم رواه مسلم إمام مسلم صحيح الشولي يزقبت حديثنا فنفس قضاء الله تعالى الله عند النقر موسنكو بچا ليس فيه شر أبدا مولو لمولو يا نقر شر نو لنل أي قبان بفتصوم لأنه سلهون كونو صادر الرحمة وحكمة يه قدعي الله سيوسنو كأزنت غانا كتببغا بتيز سلهونا لمن دنو نبي صلى الله عليه وسلم شيطان أنت زند كمتالو أنك أو ما سيمتا أمتات انجلي نقرونو من خلق كذا إهن من فترو من خلق كذا إهن من فترو يلا چوهال حتى يبلغ اسكي درس درس من خلق الله اللهم انفطروا الى حال فاذا وصله الى ذلك زي درجه كادر رسوله من يرجعوا
فليستعذ بالله بالله يتبك بقدرم غداي اجين قال ستا تاديا زيغا شر خيرونم السونه يوسنو بلو ورورو يتكتهل جهنم وسط ككتته بوالا سو سلامون ياغنيال مكنياتوم يسو طرت اند تنغرن لينكونا من اصحابي السعير لمندنو سوج ببذات قدر لاي فاول ميسروتن سوج يواچو الله لسو لج نصوح چنقلات ستوتال بلو يجمران اها صحابوچ نصوح چنقلاتال نبراچو لمندنو ادب يازوت ميگبابتنا متابوكابت باب ادلم اج متسطبت نو قس يال الله ياساوقحال اجهم بسطح قطر معناتنو اجهن قال سطحس اما يهون ادغا وسط غبال سلازي زيهم غار ايوت اكاهدون راسو ستايوت شر خيرو الله يوسنو نو قالن بوحالا ينبيو حديث دمو متو منالو شركو ود الله يتغمالو ايو يوردنبت نو وانما يكون الشر شركو مي هونو في مقتضيات ام يسفردو غداي سلالنو شرنته كو وطيتو لم يعرفبت سو نو وطيتو لم يعرفبت جلسب نو لمثالي بغورف ادغا ياو زيو لا يمطال ان شاء الله ندرسبتال وينم دمو بدرق وينم بفتنه يون نغر تكسته الله من سيل زغاو ظهر الفساد في البر والبحر بما كسبت ايدي الناس ليذيقهم بعض الذي عاملوا قال بهلا من قال لعلهم يرجعون اتشنا تطببوا غورفن درقن علمي بالفتنان كاورده بهلا الله من قال مجمر ايهي كله يدرسباچو اجوچاچو باسقدموت نو قال اشي او اجوچاچين باسقدموت نو يونجلو بالبيتوچ ايانن كذا من قال تملسو زند نو ايهنن يادركوت قال زم بلاچو دمو يبسباچو حال قراش قال ببذات ሰዎች ወደ ሰደቃ ወደ ተውበት የሚመለሱት ምን ሲሆን ነው? እናንተ ንገሩኝ። ዝም ሲባሉ አላህ እንደሌለ ይረሱታል። እሱ ዝም ሲላቸው የሌለ ይመስላቸዋል። ትንሽዬ በሽታ ስትመጣ የመጀመሪያ የሚደረገው ነገር ምንድነው? ሆስፒታል ይባላል። እሺ። በዚህ ዶክተር አልተሻለውም? አዎ። አረ አንድ ስፔሻሊስት አለ እናንተ እኮ አታውቁትም። ወረፋው ራሱ እኮ 11 ሰዓት ነው የሚያዘው። እሱም ጋር ይሞክራሉ። አልሆነም አይደል? ምን ይላሉ? በሬ ታረድና ይሰደቅ ይባላል። አልተረዳችሁም ወንድሞች? ከዛ ምን ይላል? ሁለተኛ መጠጥ ቤት ላልደርስ ይላል። 30 አመት ሲጋራ ያጨሰሰው ቅርብ ቀን ሞተ ማቀው ረሂመሁላህ እንዴት ሲጋራ እንደተወነገረኝ ልቤ ብቻ አለ አራት ትቦ ነው ያስቀየረው አለ። አስቡት የለም ከጥቅም ውጪ ነው ገባሁና አለ አለም ይባል በህይወትና በሞት መሃል ያለው ኦፕሬሽን ፈጸምኳል ደቡብ አፍሪካ ሀገር ሄጃለሁ እዚህ ማገር አልነበረም ኦፕሬሽኑ ልበበል ከዛ በኋላ ዶክተሩ ምን አለኛል ከዚህ በኋላ ታጨሳለህ እንዴ አለኛል አዎ አሁን ኦፕሬሽኑ ካለቀ በኋላ አልኩት አለ እንዳታስበው አለኛል ተውኩ ተውኩ አለ በቃ ከዚህ ምን እናያለን የሆነ ነገር ሲደርስ ነው የሰው ልጅ ወደ ተውበት ኮቪድ ሲመጣ ስንቱ ሰው ምን አለ አለቀልን ልንጠፋ ነው ወይ ከዛ ምን ተባለ ያለው የሌለው ንርዳ ከስራ የተባረሩ ብዙ ሰዎች አሉ ምናምን ተብሎ ብዙ ረህመት አየን አላየን ከዛ ሰው ምን አለ ጭፈራ ቤቶች ተዘጉ ተዘጓል ተዘጉም የውነት በበሽታው ሰበብ አሁን ግን ምን አሉ ክትባት ከተከተባችሁ ችግር የለም ብለው አሁን መጠጥ ቤቱን ከፈቱት በሌላ በሽታ ስኪ ጎበኘን درس አላህ ንጹህ ተውበት ይስጣ በራሳቸው ጊዜ ያኔ ኤችአይቪ በተባለ ጊዜ ማለት ነው ምን ብለው ነበር ደምብረው ነበር ድሮ ኢህአዲግ እንደገባ ደርግ ሊወድቅ አካባቢ ኤድስ በጣም ብዙ ሰው በሚጨርስ ጊዜ በቲቪ የሚታዩ ማስታወቂያዎች ሰው የገዛ ሚስቱን ደፍሮ እንዲገናኛት ሁሉ ማያረግ ነበሩ በጣም ቀጭን ሴትዮ አጥንቶ የወጣ ምናም ነበር የሚያመጡት ህዝቡ ደንግጦ ከዝሙት አረ ይቅርብኝ ይያለ ይያለ ምን አመጡለት በኮንደም እኮ ከተጠቀማችሁ ችግር የለም አሉ ህዝቡ ተበሳበሰ አሁን መልሶ አሁን ሀገራችን ላይ መልሶ ኤችአይቪ ተስፋፍቷል ታቃላችሁ በነገራችን ላይ ራሳቸው ደፍረው በሬዲዮ ተናገሩ ምክንያቱም አላህ በፌስታል አምጹኝ ከፌስታል ውጭ አታምጹኝ እንደዚህ አይነት ነገር ነው እንዴ ያለው አይደለም እኮ አረ ዝሙት አገር ያጠፋል ነበር አይደለ አሁን መጠጣቸውን ይጠጣሉ
ኮንደም እናረጋለን ብለው ሲገምቱ ስካሩ ራሱ ኮንደሙን ማያስተውሳቸው ኮንደም አርገው ደግሞ ኤድስ የያዙ ስንት ሰዎች አሉ። ስለዚህ እንደ አገር እኔ የሚገርመኝ ግን ማለት ነው መንግስታት ከጫካ እንደዚህ ዝም ብሎ እንደ ብቅል ያሉ ነገሮች ናቸው። በጣም በሚገርም ሁኔታ ሃይማኖተኛ ሰው አሳድጓቸው ሲያብቁ ፓርላማ ምናምን ሲገቡ አእምሯቸው አይሰራም። ለምን? ማሊከል ሙልክን ስለሚረሱ። ለአንዲት አገር ለሰላሟም ለአለልም ይባል ነገሯ ከታሰበ እሱ ባለው መንገድ ነው መካሄድ ያለበት። እዩዋቸው የሚከራከሩበትን ንጥብ ራሱ መጠጥ ሹፍ፣ ይሄ አስካሪው ለኤድስ አቀባብሎ የሚሰጠው መጠጥ ከ18 ዓመት በታች ይሁን ወይስ ከ21 ዓመት በታች ይሁን? እስቲ የትኛው ልጅ ነው በአላህ እኛ ሀገር ስታቁት መጠጥ ሊገዛ መታወቂያውን አውጥቶ በርዝ ሰርተፊኬት እኮ በዚህ ቀን የተወለድኩት ሽጥልኝ ይላል እንዴ? ደግሞ አንድ ህንፃ ድፍን ህንፃ ይዙና ምን ያደርጓታል? ሰው ማያያት የህንፃው ጫፍ ጋር በትንሽ ፎንት ከ18 ዓመት በታች ላሉ ተቸግረህ እኮ ነው እንዲህ የምታየው አንተ ራሱ። ቀልድ ነው አይደለም የተያዘው? የእውነት በቅንነት ቢሆን ኖሮ አንዱ ማስታወቂያ እኮ ምን ይላል? ለልባሞች የተመረተ አንበሳ ነው የሆነ ቢራ አደረጉና ለልባሞች። ልብ አላቸው እነዚህ ሰዎች? ድሮ ልጅ ያለ ምን ይባል ነበር መሰላችሁ? ሰካራም፣ ቤት አይሰራም፣ ቢሰራም ቶሎ አይገባም፣ ቢገባም ቶሎ አይተኛም፣ ቢተኛም ቶሎ አይነሳም፣ ቢነሳም ቶሎ ተመልሶ ስራ አይሄድም። እነዚህን ሰዎች ልባም ይሏቸዋል፣ ሜታል አንበሶቹ ይሏቸዋል። እንዲህ አይነት አሁን ማስታወቂያ በሚለቀቅበት አገር ከሴተኛ አዳሪ ጋር ትዳሩን ትቶ በሚባለግበት አገር እንዲህን ነገሮችን ለማስተካከል ስልጣን ላይ ያሉ ሰዎች ራሱ ቅን ካልሆኑ ይቺ አገር በደንብ አርጋ ከስር ከመሰረቷ እየወደመች ያለች አገር ናት። ህንፃ ማንም ለማይክደው እየተሰራ ነው። የሰው ልጅ አእምሮ ላይ እየተሰራ ነው? እስቲ እናንተ ንገሩኝ፣ እየተሰራ ነው አይደለም? ለዚህ እኮ ነው ምንም አይመስላቸው ሰው ሰውን ሲያርድ። አልተረዳችሁ? ሰው ሰውን ሲያርድ፣ ሰው የሰው እናት ሚዲያ ላይ ወጥቶ የሚሳደበው እኮ ህዝቡ ላይ ገና አልተሰራበትም። መሀይምነት ማለት በጣም አደጋ ነው። የሰው ልጅ ልብ በሉ፣ አላህን ካላወቀ ከእንሰሳ በታች ነው። ያእኩሉነ ከማ ተእኩሉል አንአሙ ፈናሩ መስወን ለሁም። አላህ ነጃ ይበለን። ለቀውሊ ነቢይ ሰለላሁ አለይሂ ወሰለም የነቢዩ ሰለላሁ አለይሂ ወሰለም ንግግር ማስረጃ ይሆነናል። ፊ ዱዓ አልቁኑት ቁኑት ዱዓ ላይ ሲያደርጉ አለዚ አለመሁ አልሐሰን የልጅ ልጃቸውን ሐሰንን ሲያስተምሩት ምን አሉ? ወቂኒ ጠብቀኝ አሉ። ሸረ ማ ቀደይት የፈረድከውን ፍርድ መጥፎ ውጤቱን ከሱ ጠብቀኝ። ይሄው ሸሩ ጠቅላላ ቀጥታ ወደ ማን አልተጠጋም? ወደ አላህ አልተጠጋም። ይሄው እዚህ ጋር ይመጣልናል። ፈአዳፈ አሸር ነቢዩ ሰለላሁ ዐለይሂ ወሰለም እኮ ሸርን አስጠጉ ኢላ ማ ቀዳሁ አላህ ወደ ፈረደው ነገር እንጂ ሸሩን ያስጠጉት ወደ ማን አይደለም፣ ወደ አላህ አላስጠጉትም። ወማ ሀዛ ከዚህም ጋር ፈኢነ ሸረ ፊል ሙቅተደያት በውጤቶቹ ላይ እኮ ነው ሸር። ለይሰ ሸረን ሸር ተብሎ እኮ አይወሰድም። ኻሊሰን ጥርት ያለ ሙኽለሰን ግልጽ ያለ 100% ሸር ነው እኮ አይባልም። አንድ ሸር በተከሰተም ጊዜ በል ሁወ ይልቁንም ሸሩን ፊ መሐሊህ በቦታው ላይ ሸር ይሆናል። ሚን ወጅህ በአንዱ ጎኑ ኸይሩን ሚን ወጅህ በሌላ ጎኑ ደግሞ ምን ይሆናል? ኸይር ይሆናል። አው ወይንም ሸሩን ፊ መሐሊህ በቦታው ላይ ሸር ይሆናል፣ ኸይሩን ፊ መሐሊን አኸር በሌላ ቦታ ደግሞ ኸይር ይሆናል። ፈልፈሳዱ ፊል አርድ በምድር ላይ መጥፎ ነገር ወንጀል መስፋፋቱ ሚን አልጀድ ከድርቅ በኩል ወልመረድ ከበሽታ በኩል ወልፈቅር ከድህነት በኩል ወልኸውፍ ስጋቶች እኮ በጠቅላላ ሸሩን ማንም የማይክዳቸው ሸሮች ናቸው። ላኪነሁ ነገር ግን ኸይሩን መልካም እኮ ናቸው። ፊ መሐሊን አኸር በሌላ ጎናቸው ደግሞ መልካም ናቸው። ምን ሲሆኑ? ቃለ አላሁ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ ظهر الفساد
ፈሳድ እኮ ተስፋፋ ተሰራጨ ፊል በሪ በምድር ላይ ወልባህሪ በባህርም ላይ እኮ ተሰራጨ ቢማ ከሰበት አይዲናስ የሰው ልጆች በእጆቻቸው ባስቀደሙት የተነሳ ሊዩዚቀሁም አላህ ሊያቀምሳቸው ባዕድ አለዚ ከፊሉ አስምሩልኝ ይህንንም ባዕድ አለዚ ከፊሉ ልብ በሉ በሙሉ ወንጀላችን አይደለም እየተቀጣን ያለ ነው ሚን ረሕመቲሂ ወሕክመቲሂ ከተመለስ ወንጀሉን ወደ ምን ሊወስደው በመልካም ሊቀይረው ልብ በሉ እኔ አንዳንዴ ይመሰላችሁ ቁርአኑን አላህ እንድንረዳው እንዲረዳን ዱዓ እናድርግ ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም አብዱላህ ኢብኑ አባስን እንዲያቅፈውት አላህ ሆይ ሐፊዘል ቁርአን አድርገው አይደለም ያሉት አስተውሱ ዱዓው ምን ይላል አላሁመ ፈቅሁ ፊዲን ዲንን አስገንዝበው ወአሊምሁ አስረዳው አተዕዊል የቁርአንን ትርጉም አስረዳው ነው ያሉት ተመልከቱ ይሄን አያ ሁሉ ጊዜ እንቀራዋለን አንቀራውም ወንድሞች ይሄው ቀስ ይያልን ቀራ ነው ظهر الفساد في البر والبحر በምድርም ላይ በየብስም ላይ በባህርም ላይ ፈሳድ ተስፋፋ ቢማ ከሰበት አይዲናስ የሰው ልጆች በእጆቻቸው ባስቀደሙት ወንጀል ሊዩዚቀሁም አላህ ሊያቀምሳቸው ባዕድ አለዚ ከፊሉ አሚሉ የሰሩትን ወንጀል ከፊሉን ብቻ ሙሉንም አይደለም ለአለሁም ይሄን ሁሉ ግን የሚያደርገው አላህ ምንድነው የርጂዑን እንዲመለሱ ነው ከወንጀላቸው ተመልሰው ቅኑን ጎዳና እንዲከተሉ ነው ነብዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲታቸው ምን አሉ ሞትን አትመኙት አሉ መልካም ሰሪ ከሆነ መልካሙን ይጨምራል አሉ መጥፎ ሰሪ ከሆነ ከወንጀሉ ይተውብታል አሉ ስለዚህ አንድ ቀን ማደርን እንደ ቀልድ እንዳትወስዱት ወንድሞቼ ያውኛ ችግሩ እንለምደውና ብዙውን ነገር ስትለምደው ምን ይሆናል ስትለምደው ምን ይሆናል ወንድሜ ብዙ ነገር ልምድ ሜካኒክ ይሆናል አይደል መተኛት መነሳት እንዲህ ብለህ መነሳትህን ብቻ አትየው አንድ ቀን ቻንስ ተሰጠ ተጠቀምበት ወንድሜ በንጹህ ተውበት አላህ ሆይ እንደው የተዘናጋሁትን ነገር አላቀኝ መጥፎ ጓደኞች ካሉ ከነሱ አላቀኝ ጥሩ ጓደኞች ከፈለክ አላህ ስጠኝ በማለት እግርህ ሚራመድቦትን ቦታዎች በመቀየር በአጭር ህይወት የሰው ልጅ ህይወቱ ይቀየራል ዛሬ ግን ትልቁ ችግር ምንድነው ሰው የያዘው ነገር አይለቅ አብዛኛው ሰው ተመክሯል ካስታወሳችሁ ጉራጌ ክልል መሆር የሚባል ቦታ ሄጄ ነበር በጣም አስፈሪ ቦታ ድቅድቅ ሽርክ ያለበት ሰዎች መስጂድ ላይ እኛ ለዳዋ በተጠራንበት እዛ መስጂዶቹ ትንንሽ ናቸው ሜዳቸው ነው በጣም ትልቅ ትልልቅ ድንኳኖች ተሰርተዋል ሰዎቹ ጫታቸውን ይዘው መጡ የቃጥባሬ ኮፍያ ለብሰዋል ሽበት ምናምን ሁሉ ያላቸው ሰዎች ናቸው ከዛ መስጂዱ ጫት ይቃማል ምናምን ብዬ ተቆጣሁበት ቦታ ማለት ነው ከዛ ስንኙን ያነበብኩላቸው ሽርክ ነው አይደለም ስላቸው ወጣቶቹን ዝም በሉ ይያልኩኝ እናንተና አባባ መልሱ ሽርክ ነው ይሉሃል ግን ወዲያው ያንቀን ይወጣሉ አይወጡ ለምን ስትል ከድር በባረረስ ያጎቴ ልጅ ምን ይለኛል አብዛኛውን ጊዜ ወንጀል የሚሰራው በሸይም ነው ሸይም ማለት ምን ማለት ነው ነፍስህን ለሰው አሳልፈህ ፊዳ ማድረግ ማለት ነው ሸይም ልብ በል ሃያ በእስልምና ተደንግጓል ሐፍረት ማፈር ባለብህ ቦታ ታፍራለህ ምን ማለት ነው ለምሳሌ ካንተ የተሻሉ ሰዎች ይያሉ እነሱ እንዲያወሩ እናንተ ተናገሩ ታላላቆቼ ናችሁ ይባላል እኛ አገር ግን ሸይም ማለት ያጎትህ ልጅ መጨበጥ ክልክል ነው ብለውሃል ነብዩ ሰለላሁ ዐለይሂ ወሰለም ትለዋለህ አይደለ 200 300 ብር አውጥቶ ፊዳከ አቢ ወኡሚ ሚል ቲሸርት ያሳትማል ችግር የለበት ፊዳከ ሚል ነሺዳ ፊዳከ ቁጥር 1 ይሉሃል ፊዳከ ቁጥር 2 ነሺዳ ይሉሃል በተግባር ግን ያጎት ልጅና ያክስት ልጅ እኮ አይጨባበጡም ስትላቸው አክስቴም ትላለች እሷ እቲ ተሙ ወሃቢ ቢሉኝስ ማን ቢሉኝስ ወሃቢ ሹፍ አብዛኛውን ቦታ ወንጀል ለምንም ይሰራይ መቃማ ይፈልግ ማር አንተ ደሞ አታካብድ እንካ አንድ እንጨት ብለ ይሰጡታል አንድ ያስይዙታል ሰዎች ለዚህ ሲባል ነው ካሉበት ጥፋት ሊወጡ ያልቻሉት ስለዚህ ህይወታችን ሊቀየር ይገባዋል ስታስቡት እዚህ ድረስ እናንተ መታችሁ ነው አር በቤተል በኩል ግን አሁን አልፈናል ኡስታዝ መሐመድ ሲራጅን ሲሸኝ ስንመጣ አብዛኛው ሰው ሜዳ ላይ ስፖርት እየሰራ ነው ለበበሉ ስፖርት አይሰራ ማለት አይደለም ግን በሳምንት አንድ ያለች ምትባለው
እሁድ ቀን የምትባለው ድርስ የሚሰጥባት ያውን በየከተማችን ላይ አዲስ አበባ እሷው ናት አይደል ያለችው በየመንደሩ ምን ያህል ሰው ነው የሚሳተፋት ግን ያኺራ ጉዳይ ናት ልብበል የሆነ ያህል ሰዓት ተጫውቶ ሰው ቢያንስ ከዛ ወደ ድርሱ ይሄዳል አይደል አሉበት ወንድሞቼ አሉበት የሉበትም እኔ ስለ ሳዕድ ኢብኑ ሙአዝ ብቻ ልናገርና እንጨርሳታለን እቺ መስመር ነብዩ ሰለላሁ ዐለይሂ ወሰለም እሱን አስመልክቶ መስጂድ ውስጥ ድንኳን አሰርተውለታል ዑለማዎች ምን ይላሉ መስጂድ ውስጥ ደም ቢፈስም መስጂድ አይነጅስም የሰው ደም አይነጅስም የተባለው በማን የተነሳ ነው በሳዓድ የተነሳ ነው ለምን የኡሁድ ቀን ቆስሎ ደሙ እየተንጠባጠበ መስጂድ ውስጥ ድንኳን ተሰርቶለት ያላህ መልእክተኛ ሰለላሁ ዐለይሂ ወሰለም ቤቱ ራቅ ያለ ስለነበረ እዛ እየሄዱ አዛ ሲሆኑ መስጂድ ውስጥ ድንኳን ስሩልኝ ብለው አምስቱን ወቅት ሰላት ሲዘይሩት የነበረው ሶሃባ እሱ ነው አንድ በል ጅብሪል ምን ያላቸው ነው ስለሱ በተመለከተ ትላንት ማታ እኮ ባልደረባህ ሞቷል አላሁ ሱብሃነሁ ወተዓላ 70 መላእካ እሱን እንዲቀብሩ ወደዚህ ምድር ልኳል የበድር ቀን ስንት ነው የተላከው እንደሞቼ የትልቁ ጦርነት ቀን ቢአልፊ ሚነል መላእከቲ ሙርዲፊን 1000 ነው የተላከው ልበበል ለትልቁ ጦርነት 1000 መላእካ ተልኮ ሲያበቃ ለሰዓድ ግን አላህ ማን ላከ 70 መላእካ ላከ እሺ ትልቁ የአላህ ፍጡር ምንድነው አርሽ ነው ተንቀሳቅሶለታል በሱ ሞት የተነሳ ከዚህ ሁሉ ጋር ግን ያላህ መልእክተኛ ምን አሉ ልክ ቀብር ውስጥ እንዳስገቡት ሰዓድን ለሰዓድ እንኳን ያልቀረ አሉ ቢቀር ለሰዓድ ይቀርለት ነበር አሉና ምን አሉ መሬት ውስጥ ሰው ሲገባ አሉ ይሄ ቀኛ ጥንታችን እናያችሁት ይሄ ክርክሩ ጎድኑ ከግራው ጋር ይሄ ሳምባችን ልባችን ያለበት እንዲህ ይተላለፋል ብለው ጣቶቻቸው እንዲያስገብተው አሳዩ መሬት የራሷ ሀቅ አላት አሉ ለሰዓድ ካልቀረ ወንድሜ አምር ኢብኑ አልአስ ረዲየላሁ አንሁ እሱም በተመለከተ ደግሞ ወደ ግርግዳ ዞሮ ያለቅሳል ሞት አፋፍ ላይ ሆኖ ልጅየው ምን አለው ያላህ መልእክተኛ እንዲብለው አበስረው ሲያበቁ ከዛ ምን አለ ብዙ ነገር ተናገረና አደረችሁን አለ የጌታዬ መልእክተኞች ወደኔ መጥተው አለ ማንና ማን ነኪርና ሙንከር መልሴን እስካዘጋጅላቸው ድረስ አንድ ግመል ታርዳ ምትከፋፈልበት ቀድር ድረስ ከቀብሬ ጥላችሁኝ እንዳትሄዱአል والله እኛ ቆይን ሁሉ ረስተነው አለ ወንድሞቼ ረስተነዋል አረሳነውም ቆይ እናቀዋለን ወይ ሲጀምር ምናቀው ረስተነዋል አብዛኛው ሰው ደግሞ አያቀው በጣም የሚያሳዝነው ይሄ ነው በቃ ምንድነው የሚያሳስበን ሴቷ ፌር ያሳስባታል የፌቷ ፌር ፀሐይ በጣም እየመታኝ ስንጥቅጥቅ ስክራች ያረገ ስለሆነ ፊቴ 40 ደቂቃ 50 ደቂቃ ህቴ መስታወት ላይ ናት ታክሲ ውስጥ ማታፍርም ታወጣለች መስታወቷን ታወጣለች ፊቷ በጣም አስጨንቋት እንዲ ዙም ያረገች ታያለች ምናም ቡጉር አለብኝ ወይ ምናምን والله የፀሐይ ስንዝሩን የመሳሰለውን ሲናገሩ ነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ የሆነ ድምጽ ሰሙ ሷሃባዎቻቸውን ይዘው ጓ ሚል ሰማችሁ አሏቸው ሲያረጋግጡ መጀመሪያ ሰማችሁ አሏቸው አው ሰምተናል አሉ ሷሃባዎች እሳቸው ምን አሉ ይሄ ማለት አሉ የዲንጋይ ድምጽ ነው አሉ የዛሬ 70 አመት የተወረወረ ነው አሉ ገና ዛሬ የጀሃነብን ጥልቀቷን ደረሳት አሉ ምን አሉ ወንድሞቼ ጥልቀቷን ጀሃነብ ጥልቀቷ አንድ ነገር ቆይኸው ከላይ ሲወረወር ይፈጥናል አይፈጥንም በምን ስፒድ ቢሄድ ነው 70 አመት የፈጀበት ጥልቀቷ ጀሃነብ እቺ ናት ነብዩ ሰለላሁ ዐለይሂ ወሰለም ሷሃባዎችም ሰምተዋል እንዲህ አይነት ጀሃነብ ነው የተደገሰው ወንድሞች ስለዚህ ለአኺራ ጉዳይ በጣም ትኩረት ልንሰጥ ይገባናል በጣም መዘናጋት ውስጥ ወድቀናል አላህን እንፍራ ንጹህ ተውበት እናድርግ የመጨረሻው አረፍተ ነገር ወቀጡ የዲ ሳሪቅ የሰረቀ ሰው እጁ መቆረጡ ወረጅሙ ዛኒ ዝሙት የሰሩ ሰዎች በድንጋይ ተወግረው መገደላቸው እነማ ትዳር ውስጥ ገብተው የሚያቆት ትዳር ውስጥ ገብቶ ማያቅ በጅራፍ ነው የሚገረፈው ወንድም ሴት بالنسبه للسارق شر كونه بالنسبه بانصارو سيتاي كمانغا للسارق كسرقو سويه اجون كتقورطو غا والزاني زموت سرتو بالتدار هونو تقطقطو يتجدلو في قطع اليد اج بمقرط وازهاق النفس نفسو ندتوطا بمدرغوا بمجدلو لكنه نغرغن خير لهما لهلتم كو دمو ملكاماچو نو من وجه اخر بل الى غونو لمن حيث يكون كفاره لهما لنسكو ما بشا يهونلاچوالنا زي مدر لاي قطاتاچون تقطو ارلا
የሚከተለው ዓለም ላይ ቁጣት የለባቸው فلا يجمع الله كويس بسبب لهما بنسو ላይ አይሰበስብባቸው بين عقوبتي الدنيا والاخره مدراوي ቁጣትንና አኺራዊ ቁጣትን አይሰበስብባቸው እዚህ ምድር ላይ ከተቀጡ ምን ይሆናል ለአኺራው አካክሶላቸው አይጠየቁም وهو ايضا አሁንም በድጋሚ ኸይሩን መልካም እኮ ነው በሌላ ጎኑ ደሞ في محل اخر በሌላ ጎኑ እኮ ደሞ መልካም ነው حيث ان فيه بزي بقطعت وسط اكو سلاله حمايته متطبق اكو علبت منن متطبق الاموال يسون برت يتطبقال ليبا اجو قال تقرط يا قومال وندموتشي يا قومال اي قوم زاري انديوم بالن بالزمن مالن ليبنت من اسفافاو قراش سنسما من يبالا سوتش اكو يبلط دوريه هونو ميوطوت يبالا اسر بيت جبتو نو يبلط مافيا هونو ميوطوت مكنياتهم كنسو بباسو ሌባዎች ጋር ይገናኛሉ እዛ ሌላ የሌብነት ስል ተምሮ ይወጣል የገደለ ቢገደል ደፍሮ ሰው ይገላል ዛሬ ግን 10 አመት ተፈርዶብሃል አመክሮም ደሞ ይታይልሃል ይባላል ስለዚህ ሰው ገሎ የደበረውን ሰው ገሎ በልቶ ጠጥቶ ተቀልቦ ሙያ ተምሮ ይወጣል ምን ገሎ ንጹህ የሰው ነፍስ ገሎ የሰው ብር ሰርቆ ምን ይባላል እጅ ከፍንጅ ነው የተያዝከው ምን ነበር ቆ ያን የሰረቅክበት ምክንያት ምናም ተብል ምክንያቱን ይጠይቁታል ሰው ስትገል መጠጥ ተነበረ ወይ ትንሽ በዛ ሰዓት ተናደ ነበር ወይ የተገደለባቸው ሰዎች እድሜ ልካቸውን ሲናደዱ ይኖራሉ ልብ በል የወለደችው እናት ያሳደገችው እናት ልጇ በጠራራ ፀሐይ ይወሰድባታል ያኛው ሰውዬ ሳይኮሎጂካሊ ችግር ነበረበት ከዛ ምን ይባላል ማህበረሰቡ ሌባ ሆኖ ይላል አላህ ካዘነለትውጭ ካማኔል ከምን በሽተኛ ነበር ኪኒኒ ወስድ ነበር ምናሚል ፎርጅ ተጽፎ ይወጣል ብቻ ሀብት ይኖር ሰው ገለህ በነጻ እዚህ ምድር ላይ ተንቀሳቀሳል ስለዚህ የህዝቦች ንብረት የህዝቦች ነፍስ እንዴት ብሎ ይጠበቅ ስለዚህ የገደለን በመግደል የሰረቀን እጁን በመቁረጥ ትክክለኛ ፍርድ ይፈረዳል ማለት ነው ሂማየተል አምዋሊ ንብረቶችን መጠበቅ ወል አራዲ የሰዎችን ክብር መጠበቅ ወል አንሳ ዘርንም መጠበቅ እኮ ይመጣል የዝሙት ልጆች ምን ይሆናሉ ማንነታቸው ስለማይታወቅ አባትየው በየቦታው ይሄደ ያንንም ይለክፋል ከዛ በኋላ ልጆቹ ሁሉ መልሰው ሊገናኙ ይችላሉ ከአንድ አባት የዘር ፈሳሽ የተገኙ ማለት ነው አላህ Subhanahu Wa Ta'ala አገራችንን ሰላም ያድርግልን ኡቀ